የናይል ተፋሰስ ሀገራት የድንበር ተሻጋሪ ወንዞች ዘላቂነት ያለው ፍትሐዊ አጠቃቀም ስርዓትን ወደ ሙሉ ትግበራ ለማስገባት የትብብር ማዕቀፉን እንዲፈርሙና እንዲያጸድቁ የናይል ተፋሰስ ኢኒሽቲቭ ጥሪ አቀረበ። የትብብር ማዕቀፉ ከወንዝ ጉዳይ ባለፈ በአካባቢው ሰላምና መረጋጋትን ለማስፈንና የጋራ ልማትን ለማረጋገጥ ፋይዳው የጎላ በመሆኑ ወደ ተግባር እንዲገባ መስራት ተገቢ መሆኑም ተመላክቷል። ጌታቸው ገደፋው። የናይል ተፋሰስ ኢኒሼቲቭ ከባለድርሻ አካላት ጋር በአዲስ አበባ የምክክር መድረክ እያካሄደ ነው። የናይል ተፋሰስ ኢኒሼቲቭ ዋና ዳይሬክተር ዶክተር ፍሎሬንስ አደንጎ እንዳሉት ኢኒሼቲቭ የተፋሰሱን ጸጋዎች በጋራ በማልማት ማህበራዊ ኢኮኖሚያዊ እድገትና ተጠቃሚነትን የሚያረጋግጥ ዓላማ አለው። ባለፉት ዓመታት ባደረጋቸው ስትራቴጂካዊ ፕሮግራሞች በኃይል ትስስር፣ በውሃ ሀብት ስራ አመራር፣ በአቅም ግንባታና የህዝብ ኑሮ የሚያሻሽሉ ውሃ ነክ በርካታ ኢንቨስትመንት ገቢራዊ ማድረጉን ገልጸዋል። ከሌሎች ቀጠናዊ ድርጅቶች ጋር በመተባበር ሰላምና ልማት እንዲረጋገጥ ስራ ፈጠራና ድህነት ቅነሳ ስራዎች ላይ በትኩረት እንደሚሰራም ጠቁመዋል። ሀገራትን በኤሌክትሪክ ማስተሳሰር፣ ለምሳሌ ኢትዮጵያን ከደቡብ ሱዳን ጋር፣ ደቡብ ሱዳንን ደግሞ ከኡጋንዳ ጋር ለማስተሳሰር ሀብት እናሰባስባለን። በኤሌክትሪክ ኃይል ሲተሳሰሩ በንግድም ይተሳሰራሉ። አንድን ሀገር ከሌላ ሀገር ጋር ለማስተሳሰር ነው እየሰራን ያለ ነው። ሌላው የምንሰራው ነገር ተጽዕኖን መቋቋም፣ ውሃ ሀብት አስተዳደር፣ ልማት እንዲሁም የማህበረሰብን ኑሮ ማሻሻል ነው። ስለዚህ በምግብ፣ በውሃ፣ በኃይል ዋስትና ማረጋገጥ እንዲሁም በአካባቢ ጥበቃ ዘላቂ አየር ንብረት ለውጥ ተጽዕኖ መቋቋምና ድንበር ተሻጋሪ ወንዞችን አመራር ጉዳዮች ላይ እንሰራለን። ሌላው የመጨረሻው ቁልፍ ስራችን የውሃ አስተዳደር ስራ አቅማችንን ማጎልበት ነው። የናይል ተፋሰሳት ኢኒሼቲቭን ወደ ናይል ተፋሰስ ኮሚሽን ቀጠናዊ ተቋም ለማሸጋገርና የተፋሰሱ የድንበር ተሻጋሪ ወንዞች ዘላቂና ፍትሐዊ የውሃ አጠቃቀምን ለመምራት በፈረንጆቹ 2010 የተደረሰውን የትብብር ማዕቀፍ ያልፈረሙ አባል ሀገራት እንዲፈርሙም ጥሪ አቅርበዋል። We don't have a legally permanent ህጋዊ መሰረት ያለው ቋሚ ቀጠናዊ ተቋም የለንም። እንዲሁም ከሌሎች አቻ የሆኑ የተፋሰስ ተቋማት አሰራርና ስኬት ከዓለም አቀፍ ደረጃ ድንበር ተሻጋሪ ወንዞች አስተዳደር ራሳችንን መዝነን መነሳት አለብን። ስለዚህ ጽህፈት ቤቱ ይህን አቅም ለመገንባት እየሰራ ነው። አባል ሀገራትን በማግኘት ትብብር ምን ያህል ወሳኝ ሚና እንዳለው እያስረዳን ነው። ከወንዞች ጉዳይ ባሻገር ትብብሩ ሰላምና መረጋጋት፣ የሁሉም ተፋሰስ ሀገራት የጋራ ልማት ለማረጋገጥና ማህበረሰብ አቀፍ ኑሮ ማሻሻል ያለውን ፋይዳ ዙሪያ ግንዛቤ ይፈጥረናል። የውሃና ኢነርጂ ሚኒስትር ዴታ ዶክተር አብርሃም አዱኛ በበኩላቸው ኢኒሼቲቭ በፈተናዎች ውስጥ ሆኖም ቢሆን ተጨባጭ ለውጥ ማምጣቱን ጠቅሰዋል። የሀገራቱ የጋራ አደረጃጀት የሆነው የናይል ተፋሰስ ኢኒሼቲቭ ወደ ህጋዊ ቀጠናዊ ኮሚሽን እንዲሸጋገር ያላትን ጽኑ መሻት ገልጸው ሀገራትም ስምምነቱን ማጽደቅ እንዳለባቸው ተናግረዋል። እንደ ሀገር መጠቀም ያለብንን በሙሉ ተጠቅመናል ብለን እናስብ፣ ግን መጠቀም የሚያስችለውን ነገር ለመመስረት መደላድል ፈጥረናል ብለን እናስባለን። ይሄ መደላድል የኮኦፕሬቲቭ ፍሬምወርክ አግሪመንት ሲፈረም፣ የውሃ ሀብታችን በጋራ ስንጠቀም፣ በናይል ቤዝን ላይ ኮሚሽን ሲቋቋም የውሃ ሀብታችን በትክክል ሁሉም ሀገሮች እንዲጠቀሙ ይሆናል ብለን እናስባለን። ሲኤፍኤ ከተፈረመ የውሃ ተጠቃሚነታችንና ውሃችን በጋራ ሁሉንም ሀገሮች ሳንጎዳ የመጠቀም ሀብታችን የሚጨምርበት ሁኔታ ይፈጠራል ተብሎ ይታመናል። ይሄ አንዱ መደላድል ነው። ኢትዮጵያ የምትገነባቸው ግድቦች ከራሱ አልፎ ለታችኛው የተፋሰስ ሀገራት ጎርፍና ሌሎች አደጋዎችን በመቀነስ ረገድ ያላቸውን ወሳኝ አስተዋጽኦ አንስተዋል። ከዚህ ጋር ተያይዞም ግድቦችና የድንበር ተሻጋሪ ወንዞች ዘላቂ ፍሰት ለመጠበቅ አይነተ ብዙ የአካባቢ ጥበቃ ስራዎች እያከናወነች ስለ መሆኗን በመግለጽ ግሪን ሌጋሲ ኢኒሼቲቭና አካባቢ ጥበቃ ስራዎቻችን እንዲሁም የወተርሼድ ህዝብን በሙላ ይዘን አድርገን የምንሰራቸው የአፈርና ውሃ ጥበቃ ስራዎቻችን በሙሉ በታችኛው ሀገሮች ላይ ሊኖር የሚችለውን የውሃ ሀብት የሚያስተካክልና በጋራ ጥቅም ላይ የሚያውል መሆኑ ይታወቃል እና እነዚህ ኢትዮጵያ ከፍተኛ አስተዋጽኦ ከምታደርጋቸው ተብሎ የሚታሰብ ነው። ግን ይህም የሆነው በጋራ የጋራ ኮሚሽን አቋቁመን ስንሰራና ውሃን የመጠቀም መብታችን በጋራ ስናስከብር ይሆናል።